ውድ የቻናሎቼ ተመልካቾች እንደምን ከረማችሁ? ቤኪቴክ ነኝ። ለሰጣችሁኝ ኮሜንት እና አስተያየት በጣም አመሰግናለሁ። በሰጣችሁኝ ኮሜንት መሰረት ዛሬ ይዤላችሁ የቀረብኩትኝ እንዴት ነው በአጭርና በቀላል መንገድ ቴሌግራም አካውንታችንን ኮንቴንት ማስተካከል የምንችለው ወይም ደግሞ ብዙ ጊዜ ቴሌግራም አካውንታችን ላይ ስንከፍተው ብዙ ቻናሎችና አንዋንትድ የሆኑ ቴክስት ሜሴጆች ወይ አንዋንትድ የሆኑ ቻናሎች በጣም ብዙ በልክ የሆኑና የምንፈልጋቸውን ሰዎች በቀላሉ ለማግኘት ለማስተካከል ወይም ደግሞ ለኛ ጋር የምንፈልጋቸው ሰዎች ሲልኩልን በቀላሉ አግኝተን እነሱ ጋር ለመላክ ወይ ለማየት ኦንላይን መሆናቸውን ለማረጋገጥ በጣም ስለሚያስቸግር እንደዚህ አይነት ኢሹዎች በሚገጥሙባችሁ ጊዜያት እንዴት ነው ቴሌግራማችንን ቦርደር አድርገን አስቀምጠን ማስተካከል የምንችለውን የሚለውን እናያለን። ይሄንን ለማድረግ ቴሌግራማችሁን እንዴት አድርገን ኦርጋናይዝ ማድረግ እንችላለን ወይም ማስተካከል የምንችለውን ለማየት ያው ቴሌግራማችንን በእንደዚህ አይነት መልኩ ከፍተዋለሁ። ይሄን ከከፈትን በኋላ እዚህ ጋር እንደምታዩት በጣም ብዙ ቻናሎች አሉ። ለምሳሌ ኢትዮ ማርኬት ምናምን በጣም ብዙ እንደዚህ አይነት ቻናሎች ምናምን ይመጣሉና የምትፈልጉትን ሰው ለማግኘት በጣም ወደ ስር ወርዳችሁ ካልሆነ ማግኘት ይቸግራችኋል። ስለዚህ ይሄንን ነገር ኦርጋናይዝ ማድረግ መቻል አለባችሁ። እዚህ ጋር እንደምታዩት የኔ ኦሬዲ ኦርጋናይዝ ተደርጓል። እንዴት ኦርጋናይዝ እንደምታደርጉን ያሳያችኋል። ለምሳሌ ኦል ይላል። አንድሪድ ኮንቴንቶች አሉ። አሁን ብዙ ጊዜ ወዲያው አለማን በምፈልጋቸውን ኮንቴንቶች አንድሪድ ኮንቴንት ውስጥ መክተት እችላለሁ። ሪድ የምፈልገውን ግን ሪድ የምፈልገው ጋር ማስገባት እችላለሁ ማለት ነው። ሪድ ብዬ ያስቀመጥኳቸው ለኔ የምፈልጋቸው ወይም ቶሎ እንዳገኛቸው የምፈልጋቸውን ኮንቴንቶች ማስቀመጥበት ነው። ይሄንን ነገር ለማድረግ እንደዚህ አድርገን ኦርጋናይዝ ለማድረግ ምን እንገባለን? ሴቲንግ ውስጥ ላይ እንገባለን። ሴቲንግ ውስጥ ላይ ገብተን ቻት ፎልደርስ የሚል አለ። እሱን እነካለን። ስለዚህ ቻት ፎልደርስ ላይ አሁን ለምሳሌ አንድሪድ ሪድ ተብሎ የተቀመጠ አለ። ለምሳሌ እኔ አሁን አዲስ አንድ መጨመር እፈልጋለሁ። ስለዚህ አድ ፎልደር ብዬለዋለሁ። ለምሳሌ ፐርሰናል የሚል ፎልደር አድ ማድረግ እችላለሁ በእንደዚህ አይነት ወይ ደግሞ ክሬት አድርጌ ለምሳሌ ፎልደር ኔም ቤኪ ቴክ ብዬ ካስቀመጥኩኝ አድ ኢንክሉድ ቻት እዚህ ውስጥ የሚደረጉ ምን አሉ? ለምሳሌ የራሴን ቴሌግራም እንትን የምፈልጋቸውን ሰርችም ከዚህ ጋር ማድረግ እችላለሁ። ኦር እንደዚህ ማግኘት እችላለሁ። ለምሳሌ ቤኪቴክ ይላል። ቤኪቴክ ዩቲዩብ ቻናልን እዚህ ጋር አምጥቼ ሰሌክት አድርጉት እዚህ ጋር አመጣዋለሁ። እዚህ ጋር አስገባሁት ማለት ነው። አድ እንደገና አረጋለሁ የምፈልጋቸውን ለምሳሌ ይሄ ዶክተር ሊያታደሰ ይላል የመረጥኩት እዚህ ጋር ለምሳሌ ቤኪቴክን ዩቲዩብ ቴክ ቻናል ብዬ መርጠዋለሁ። እዚህ ጋር ገባ። ከዛ አድ ማረጋቸውን የምፈልጋቸው ለምሳሌ ቤኪቴክ ላይ ኦርጋናይዝ ተደርጎ እንዲገቡልኝ የምፈልጋቸውን ጠቅላላ በአጭር መልኩ ማየት ቶሎ ማየት የምፈልጋቸውን የሰው ቴሌግራም አካውንቶች ሊሆኑ ይችላሉ፣ ቻናሎች ሊሆኑ ይችላሉ። እንደዚህ አድርጌ ኦርጋናይዝ አድርጌ ማስቀመጥ እችላለሁ። ከፈለኩኝ ቴሌግራም ግሩፑን ለብቻ ኦንላይን እንደዚህ የፔመንት ምናምን ቻናሎች አሉ እንደዚህ ለሽያጭ ምናምን የሚያቀርቡ እንደዚህ mercato.com ምናምን እንላቸው ቻናሎች አሉ ለምንጠቀምባቸው እነሱን ለብቻ ኦርጋናይዝ እንዲያደርግልኝ ዩቲዩብ ግሩፖችን ለብቻ እንዲያደርግልኝ የምፈልጋቸውን ፋሚሊ ለምሳሌ የፋሚሊ አካውንት ለብቻ የምፈልጋቸውን ነገሮች ለብቻ አድርጌ እንደዚህ አድርጌ ኦርጋናይዝ ማድረግ እችላለሁ። ለምሳሌ ቤኪቴክ ብዬ ኦርጋናይዝ ያደረኩትኝ ዶክተር ሊያታደሰ የሚል ቻናል እንትን ቴሌግራም አካውንት አለ። ቤኪቴክ ዩቲዩብ ቻናል አለ። እሱን አደርጋለሁ። ለምሳሌ ክሬት እለዋለሁ ማለት ነው። እዚህ ከላይ ክሬት ስለው ቤኪቴክ ቻናል ሁሉ እዚህ ጋር ክሬት ተደርጎልኛል። ስለዚህ እነዚህ ተደርድረው ተቀምጧል። ይሄን ክሬት አድርጌ ከጨረስኩ በኋላ ቻት ላይ ስገባ በዚህ አይነት መልክ አገኘዋለሁ ማለት ነው። ቻት ላይ ስገባ ኦል አለ፣ ፐርሰናል አለ፣ አንድሪድ የሚል አለ።
አንሪድ ሪድ ወይም ቤኪቴክ የሚል ለምሳሌ አሁን ቤኪቴክ ብዬ ኦርጋናይዝ ያደረኩት ሁለቱም ፓርት ነው ማለት ነው። ሁለቱም ፓርት በዚህ መልኩ ኦርጋናይዝ አድርጌዋለሁ። ከፈለግን መጨመር እንችላለን፣ ማጥፋትም በተመሳሳይ እንችላለን ማለት ነው። ስለዚህ ይሄንን አንድ እና ለመጨረሻ ጊዜ ይሄንን በአጭር መልኩ ምንድነው የምታደርጉት ማለት ነው። ኦል ስትፈልጉ ሁሉንም ማየት ትችላላችሁ። የምትፈልጓትን ግን ሪል ለማድረግ ከመፈለግ አሁን ለምሳሌ ኦል ላይ በሆን በጣም ያስቸግሩኛል። እነዚህን ሁሉ ፈልጌ ማግኘት መቻል አለብኝ የምፈልገውን አካውንት ለማግኘት። እንደዚህ ቻርት በቻት መልኩ ግን ኦርጋናይዝ ካደረኩት በዚህ አግባብ የምፈልገውን ቴሌግራም አካውንቶች ኦርጋናይዝ ማድረግ እችላለሁ ማለት ነው። ስለዚህ ሴቲንግ እንገባለን፣ ቻት ፎልደር ላይ እንገባለን። በዚህ መልክ የተቀመጡልን እንትኖች አሉ። በዚህ አይነት መልክ እናደርጋለን ማለት ነው። ይሄንንም ለምሳሌ ስም መቀየር ከፈለግን እዚህ ጋር ስም ማድረግ እንችላለን። መጨመር ከፈለግን እዚህ ጋር ገብተን መጨመር እንችላለን ማለት ነው። መጨመር እንችላለን። ስለዚህ በዚህ አግባብ ቻቶቻችንን ኦርጋናይዝ አድርገን በቀላሉ መንገድ መጠቀም እንችላለን ማለት ነው። ስለዚህ እዚህ ጋር ከሚያጋጥሙ ብዙ አንዋንትድ የሆኑ ነገሮች ወይም ፈጥነን ማግኘት የምንችላቸው ነገሮች በዚህ አግባብ ቻት ኦርጋናይዝ በማድረግ ማግኘት እንችላለን ማለት ነው። ስለዚህ ለምትሰጡኝ በቀላሉ መንገድ ለምትሰጡኝም አስተያየቶች ሆነ ኮሜንቶች እቀበላለሁ። እንዲሰራላችሁ የምትፈልጉትን ቪዲዮዎች ከታች ኮሜንት ላይ አስገቡልኝ። መስተካከል ያለበትን ነገር ካለ አስተካክላለሁ። በዚህ አግባብ እንደዚህ አይነት ቪዲዮዎች እንዲደርሷችሁ የምትፈልጉ እንዲሰራላችሁ የምትፈልጉትን ቪዲዮዎችም ሁሉ ጻፉልኝ። ሼር፣ ሰብስክራይብ፣ ላይክ ማድረጋችሁን እንዳትረሱ። በተመሳሳይ እስክንገናኝ ድረስ ቻው፣ አመሰግናለሁ።